እነሆ መቆያ በመቆያችን እናቆያችሁ በመኪና ሳይሆን በጋሪ በኤሌክትሪክ ሳይሆን በፋኖስ አንዳንድ ጊዜ ብዙዎቻችንን የሚያስገርመንና የሚያስደንቀንን ያናኗር ስርዓት የሚከተሉ ማህበረሰቦችን ታሪክ እንሰማለን እናያለን። እስኪ አስቡት አሜሪካን በመሰለች ሀገር ውስጥ በጋሪ እንጂ መኪና የማይጠቀሙ ጋዝ እንጂ ኤሌክትሪክ የማይፈልጉ ከስምንተኛ ክፍል በላይ የማይማሩ ራሳቸው በሚሰሩት ርሻና እጅ ስራ ብቻ የሚተዳደሩ ማህበረሰቦችን አሉ ማለትን መስማት አያስገርምም? ትርምስና ሁካታ በሚበዛባት አሜሪካ በጸጥታና በርጋታ የሚኖር ማህበረሰብ አለ። ጭፈራ፣ ዘፈንና ስረሽ ምቹ በሚንጣት አሜሪካ በአርምሞና በዝማሬ ብቻ የሚኖር ማህበረሰብ አለ። ዝሙት በነገሰባትና ተመሳሳይ ጾታ ጋብቻ በሚትፈቅደውና ዜጎች የሚኖርባት አሜሪካ እስከ ዕድሜ ልካቸው አንድ ባንድ ተወስነው ሱሰኝነትን ተጸይፈው የሚኖሩ የማህበረሰብ አባላት ይኖራሉ። በሰማይ መብረርን በምድር መሽከርከርን የህይወት እንቅስቃሴያቸው መገለጫ ያደረጉ ዜጎች ባሉባት አሜሪካ በግር ቢበዛ በጋሪ ብቻ መጠቀምን የማይሻር ልማድ ያደረገ ማህበረሰብ ይኖራል። በኮምፒውተርና በስማርት ስልኮቻቸው ላይ ራሳቸውን እስኪስቱ ሌት ተቀን ተጣብቀው የሚኖሩ ዜጎች ባሉባት አሜሪካ እነዚህን መሰል የቴክኖሎጂ ውጤቶች ውጉዝ ከማሪዎስ ብለው ንቀው የሚኖሩ የማህበረሰብ አባላት አሉ። አካላቸውን አራቁተው በየጎዳናውና በየባህር ዳርቻው የሚወዘወዙ ዜጎች በሚኖሩባት አሜሪካ ጸጉራቸውን ሸፍነው እቅልጥማቸው የሚደርስ ቀሚስ መልበስን ብቻ ስርዓት ያደረጉ ዜጎቿ ይኖሩባታል። ያሚሽ ማህበረሰብ እንደዚህ ናቸው። የቅብጥብጧን ዓለም ሁካታና ትርምስ ንቀው ሸብረብ የበዛባትን ዓለም ገፍትረውና ራሳቸውን አስገልለው የሚኖሩት የአሚሽ ማህበረሰብ አባላት በአሜሪካ የተለያዩ ግዛቶች ይኖራሉ። አሚሾች ዓለም የኑሮ ስርዓትን በራሳቸው ልኬት ለክተው ራሳቸውን ገተውና መጥነው ልማድና ባህላቸውን በትውልድ ቅብብሎሽ እያስተላለፉ እስካሁን ደርሰዋል። ወደፊትም እንደሚቀጥሉ እርግጠኞች ናቸው። አሚሽ በሃይማኖት ልዩነት ምክንያት ከስዊዘርላንድ የተሰደዱ አናኗራቸውን በሃይማኖታቸው መሰረት ላይ ያደረጉ አባላት የተሰባሰቡበት ማህበረሰብ ነው። በ18ኛው ክፍለ ዘመን ጥንታዊ ነው በሚሉት የክርስትና እምነታቸው ምክንያት በሐሳብ የተለዩ ስዊዘርላንዳውያን በያዕቆብ አማን መሪነት ወደ አሜሪካ ተሰደዱ። በያዕቆብ አማን መሪነት ወደ አሜሪካ 500 የሚሆኑ አሚሾች አሜሪካ ከእንግሊዞች ተገዥነት ነጻ ከመውጣቷ ዓመት በኋላ እንደ አውሮፓውያኑ የዘመን አቆጣጠር ከ1717 እስከ 1750 ባሉት ዓመታት በፔንሲልቬኒያ ሰፈሩ። በ19ኛው ክፍለ ዘመን 1500 የሚሆኑ ታሚሾች የቀድሞዎቹን ተሰዳጆች ተከትለው አብዛኛዎቹ ኦሃዮ ሰፈሩ። ከዚያን ጊዜ ጀምሮ ስደተኞቹ እዚያው እየተዋለዱ በአሁኑ ጊዜ በስተውና በርክተው በ30 የአሜሪካ ግዛቶች 350 ሺህ የሚደርሱ የማህበረሰቡ አባላት ይኖራሉ። በካናዳም የአሚሽ ማህበረሰብ አባላት እንደሚኖሩ ተረጋግጧል። ከስዊድንና ጀርመን ድንበር ተሰደው በአሜሪካ የሰፈሩት አሚሾች የተሰደዱበትን ሃይማኖት ጠብቀው እምነቱ ይፈቅደዋል ባሉት አናኗር ብቻ ተወስነው ኑሯቸውን ቀጥለዋል። በእርግጥ በጊዜ ሂደት አንዳንዶች እምነታቸውንና እንቅስቃሴያቸውን ከጊዜው ጋር እንዲስማማ ሲያደርጉት ይታያሉ። የቀድሞው ስርዓታቸው እንዲሻሻል የማይፈቅዱትን አጥባቂዎች የሚሏቸው ለዘብተኛ አሚሾች መኪና መጠቀምን እየለመዱ ነው። የአሚሽ ማህበረሰብ በብዙ ቦታ ባልተለመደና በ21ኛው ክፍለ ዘመን ይኖራል ተብሎ በማይታሰብ ያኗኗር ስርዓት ይኖራል። የአሚሽ ማህበረሰብ አባላት እምነታቸው ክርስትና ነው። ከካቶሊክና የፕሮቴስታንት ካገኙት የክርስትና አስተምህሮ የተለየ አቋም ይዘው
تككل النات انتاوي يميلوتن يكرستن نامنت انكتل عالهن يلالو عندن يو ليونا تاچو بتمكتنا عميشوج تمكت مدرق يالبت لجو نفساوكو يقرمسنا هيوت جمرو راسو ودو النافقدونجي بهز عن الناتو موهني اللبت مبلو يامنالو ينن ممنا تاچون اهندرس ازمتاو تال سلزي سرعات تمكتاچون يميفتسموت كاسرا سدست عامت بالاي بالاو دمياتشونو اسكزي ادرس امنتنا بحالاتشون بچا سايهون يوجعونم عالم لمايات ادل يستاچوال كمهابرا سوو كللوتو بعامش لماد يتكلكلون عشي ميبالو تلمادو تجمر اندي ساتفو باچو يفكر اللاچوال وطاتو چهولونم كايو بحالا ودو النافق دو يتأمك عالو ودمهابرا سوو ياننوار سرعات ميملسالو كزيا بحالا ولم زلم ساتل الناسايل لماداچون النامنتاچون تقباراوي يادر قالو የአሚሽ ልጆች ከሌላው ማህበረሰብ ሳይገናኙ እንዲያድጉ ይፈልጋል ምክንያቱም በሌላው አስተምሮ እንዳይበረዙ ነው እንዳቅማቸው የግብርና ስራውን እንዲለማመዱ የሚደረጉትም ገና በልጅነታቸው ነው ሴት ልጆች የሆኑ እንደሆነ እናታቸውን በስራ በመርዳት ምግብ በማዘጋጀት የስፌት ስራ ከወላጆቻቸው እየተማሩ ያድጋሉ በአሚሽ ማህበረሰብ ትምርት የሚፈቀደው እስከ 8ኛ ክፍል ድረስ ብቻ ነው ከዛ በኋላ ላጭር ጊዜ የሚማሩት የጅ ሙያ ብቻ ሲሆን የሚያስተምሯቸው ወላጆቻቸው ናቸው የደችና የጀርመን ድብልቅ የሆነውንና የፔንሲልቬኒያ ደች የተሰኘውን ቋንቋና የምነታቸውን አስተምሮ በጥልቀት እንዲማሩ ይደረጋሉ ከአሜሪካ የግልና የመንግስት ትምህርት ቤቶች የመማሪያ ደንብ ካሪክለማቸው ያፈነገጠ ቢሆንም በጠቅላይ ፍርድ ቤት ህጋዊ እንደሆን ተወስኖላቸዋል የአሚሽ ማህበረሰብ አባል ሆኖ መቀጠሉን የፈለገው ወጣት ሁለተኛ ደረጃና ኮሌጅ ለመማር አይችልም ከ8ኛ ክፍል በላይ መማር የተከለከለ ነው በትምህርታቸው ታሪክ መልካ አመድርና ሳይንስ ብሎ ነገር አይማሩም የአሜሪካ ፕሬዝዳንት እንኳን ማን እንደሆነ አያውቁም በትምህርትም ሆነ በመገናኛ ብዙሃን የሚያገኙት ዕውቀት ስለሌላቸው ስለውጭ ዓለም ያላቸው ዕውቀት ከአካባቢያቸው አያልፍም ከአሚሽ ማህበረሰብ ሸሽታ 13 ወንድምና እህቶቿ አንተታ ከሌላው ማህበረሰብ ጋር ተቀላቅላ የምትኖረውና ስለ አሚሽ ማህበረሰብ መጽሐፍ የጻፈችው አማ እንዲህ ታስታውሳለች We learn how to read and write and most of it is in German then we have the math and በትምህርት ቤት እንዴት ማንበብና መጻፍ እንዳለብን እንማራለን ሂሳብና ቃላትም እንማራለን ግን ታሪክ መልካ አመድር የመሳሰሉትን አንማራ የነበረኝ ዕቀት ዓለም ዝርግ እንደነበረሽ ነው ሩቅ ከተሄደ የመሬት ጠርዝ ይደረስበታል ብዬ ነበር የማምነው የአሜሪካ ግዛቶች ስንት እንደሆኑ ፕሬዝዳንቶች እናማን እንደሆኑ የሚያሳውቅ ትምህርት አይሰጥም እኔ በኮበለልሁበት በ1998 ዓመተ ምህረት ፕሬዝዳንቱ ቡሽ መሆናቸውን ያወቅሁት ከወጣው በኋላ ነው ስለ ፕሬዝዳንቶች አናውቅም ፎቶግራፋቸውን ያየሁትም ከአሚሽ ማህበረሰብ ከወጣው በኋላ ነው በአካባቢያችን በርካታ የሚያስፈሩ ነገሮች ነበሩ በቤተ ክርስቲያን ሆኖ ፈገግታ ማሳየት እንኳን ክልክል ነው ሁሉ ጊዜም ትክክለኛ ነኝ ብያል አስብም 14 አመት እንደሞላኝ ከአሚሽ ማህበረሰብ ጋር ያለኝን ግንኙነት ለማቋረጥ ወሰንኩ አሚሾች ወንድ ከ16 ሴት ከ14 አመታት በኋላ ጋብቻ መፈጸም ይጠበቅባቸዋል ቢዘገዩ ከ21 አመት በላይ አያልፉም ባብዛኛው ከቀያቸው የማይወጡና ከሌሎች ጋር የማይቀላቀሉ ተውውቃቸው በትምርት ቤትና በቤተ ክርስቲያን አገልግሎት ጊዜ የሆኑት ለትዳር ይተጫጫሉ አንዳንድ ጊዜ በአንድ ትምርት ቤትና በቤተ ክርስቲያን የሚገናኙት ዘመዳሞች የሚበዙበት በመሆኑ ለጋብቻ የሚፈላለጉት ከሌላው የቤተ ክርስቲያን አጥቢያ ሊሆን ይችላል አሚሾች ከዝርያቸው ውጪ የምነታቸው ተከታይ ያልሆነን አያገቡም ወጣቱ ለፍቅር የሚፈልጋትን ይመርጣል በመረጣት ሰሞን እንዲጠናኑ ይረዳቸው ዘንድ ልብሳቸውን ሳይወልቁ ባንዳልጋ የመተኛት ልምድ አላቸው የዚህም ምክንያት እንደልባቸው ለመነጋገርና በቅጡ እንዲተዋወቁ ለማድረግ የታሰበ ነው በርግጥ አንዳንድ ጊዜ ከጋብቻ በፊት ርግዝና ይከሰታል ያን ጊዜ የማህበረሰቡ ሽማግሌዎች ሚስጥሩ ከውጭ ሳይወጣ አጥፊውን ቀጥተው ጋብቻ እንዲፈጸም ያደርጋሉ በአሚሾች ዘንድ እንኳንስ ይሄና ወንጀል ቢፈጸምም ራሳቸው መፍትሄ ይፈልጉለታል እንጂ ሚስጥራቸውን ውጭ እንዲወጣ ያደርጉ አ
አሚሾች ለማንኛውም ማገልግሎት መኪና ይጠቀሙ። ዋንኛ መጓጓዣቸው ባንድም በሁለትም ፈረሶች የሚሳብ ጋሪ ነው። የመኪና አገልግሎት ማህበረሰቡ እርስ በርስ የሚያደርገውን የመደጋገፍ ግንኙነትና መረዳዳት ያሳሰዋል ብለው ስለሚያምኑ የመኪና አገልግሎት አይፈልጉም። ከባድ ቃለ መጓጓዝ ሲፈልጉ በአራት ፈረሶች የሚሳብ ጋሪ ይጠቀማሉ እንጂ የጭነት መኪና አይፈልጉም። አስፈላጊ ከሆነ የአሚሽ ማህበረሰብ አባል ያልሆነ የሚነዳው መኪና ይከራያሉ። በዘመነኛው አሜሪካን ብርት የ17ኛው ክፍለ ዘመን የነበሩትን በሚመስሉ ጋሪዎች እየተጓጓዙ ኑሯቸውን ይገፋሉ። መኪና ብቻ ሳይሆን ማንኛውንም ከባድ ሞተር አይጠቀሙ፣ ግን በእጅ ወይም በንፋስ ወይም በዙረት የሚሰራ መሳሪያ ይጠቀማሉ። ትራክተር አይፈልጉም። እርሻ የሚያርሱት፣ አጨዳ የሚያጭዱት፣ ምርት የሚያመርቱት በእጅ በተሰሩ ተሽከርካሪዎችና በፈረሶች እየታገዙ ነው። ዋና የገቢ ምንጫቸው የሆነውንና የሚታወቁበትን የእንጨት ሥራ የሚሰሩት በተላላቅ ፋብሪካዎች ሳይሆን በመለስተኛና ራሳቸው በሰሯቸው ተሽከርካሪዎች ነው። አሚሾች ኤሌክትሪክ መጠቀም አይፈቅዱም። ምክንያቱም ብርሃን የሚገኘው ከአምላክ ስለሆነ ከአምላክ ተፈጥሮ መጠቀም አለብን ብለው ስለሚያምኑ ነው። ካንዱ ወደ ሌላው የሚተላለፍ አማኙንና የአማኒውን ማለታቸው ነው። በጋራ የሚጠቀሙበት የመብራት መስመር መጠቀም አስፈላጊ ሆኖ አላገኙትም። ስለዚህ በፀሐይ ብርሃን በሚሰራው ሶላርና በተፈጥሮ ጋዝ በሚገኘው ኃይል መብራትና ኃይል ያገኛሉ። ከቤት መብራት እስከ ማቀዝቀዣ ድረስ የእንጨት መስሪያዎቻቸውን ጭምር የሚያንቀሳቅሱት በጋዝ በሚሰራ ጄኔሬተር ነው። ቡታ ጋዝና ማሾ ዋነኛ የብርሃን ምንጮቻቸው ናቸው። በአሚሾች ዘንድ ሙዚቃን መስማት የተከለከለ ነው። የቤተ ክርስቲያን ዝማሬም ቢሆን በድምፅ ብቻ እንጂ በሙዚቃ እንዲታጀብ አይፈቀድም። የዚህ ምክንያቱም ሙዚቃ የራስን ስሜት ከፍ አድርጎ ለማሳየትና ለኩራት የሚጋብዝ በመሆኑ ሃይማኖታዊ አይደለም ተብሎ ነው። ከቅርብ ጊዜ ወዲህ ግን በአንዳንድ የማኅበረሰቡ አባላት ዘንድ አርሞኒካና ጊታር የመጠቀም ፍላጎት እየታየ ነው። ግን ለቤተ ክርስቲያን አገልግሎት ማዋል እስካሁን አልተፈቀደም። በተለያዩ የአሜሪካ ግዛቶች ያሉት የአሚሽ ማኅበረሰብ አባላት የሚጨምሩት ወይም አጥባቂ ከሚሏቸው የማኅበረሰቡ አባላት እንዳይነኩ የሚከለክሏቸውን አንዳንዶቹን የመጠቀም ጅማሮ አሳይተዋል። መኪና መንዳት፣ ጊታር መጫወት፣ ማሽኖችን መጠቀም አይነቶቹን እየጀመሯቸው ነው። ይህም ሁሉ ሆኖ ለሌላው ሰው የሚያስገርመውን የአኗኗር ሥርዓትና ልምድ መከተላቸውን አልተውትም። አሚሾች ሃይማኖታቸውን የሚያስተምሩት በቤተ ክርስቲያን ብቻ እንጂ በየመንደሩና በየቤቱ እየሰበሰቡ መስበክን ይቃወማሉ። ሌላ ተከታይ ለማፍራት ተብሎ በየመንገዱና በየአደራሹ አይዞሩም። በየቤቱ እየሄዱ ማስተማር የእምነቱን ሥርዓት በአግባቡ እየተካሄደ መሆኑን ለመቆጣጠር አያስችልም ብለው ያምናሉ። አሚሾች ኢንተርኔት፣ ቴሌቪዥን፣ ራዲዮ፣ ኮምፒውተር አይጠቀሙም። በሥራ ቦታቸው ስልክ ሲኖራቸው በቤታቸው ከቤተሰቦቻቸው ወይም ከጎረቤቶቻቸው ጋር የሚጋሩት በአንድ ስልክ ብቻ ይሆናል። የእጅ ሰዓት የተነወረ ሲሆን በምትኩ በኪስ ሰዓት መገልገል ይችላሉ። የእርሻ ሥራ ሲያበቃ ወንዶች የእንጨት ምርቶቻቸውን በመሸጥ ሲያሳልፉ፣ ሴቶቹ ደግሞ በስፌት ሥራዎቻቸው ላይ ይጠመዳሉ። ለቀጣው ቀናትና ወራት የሚሆኑ ምግቦቻቸውንም ያሽጋሉ። አሚሾች ራሳቸውን የቻሉ ናቸው። በአብዛኛው ለምግብነት የሚጠቀሙባቸው ራሳቸው ያመረቷቸውን ጥራጥሬዎችና አትክልቶችን ነው። አንድ አጥኚ አረጋግጫለሁ እንዳለው ከሆነ አሚሾች ከሌሎቹ ጋር ሲነጻጸር በካንሰር በሽታ መለከፋቸው አነስተኛ ነው። ለዚህም ምክንያቱ ባልተበረዘ የአየር ንብረት አካባቢ በመኖራቸውና ተፈጥሮአዊ የሆነውን ምግብ በመመገባቸው ነው የሚል ግምት ተሰጥቷል። አሚሾች ፎቶግራፍ አይነሱም፣ ቪዲዮም አይቀረጹም። የዚህም ምክንያቱም ራስን ማግነንና ራስን ከፍ ማድረግ አስከትሎ የቤተ ክርስቲያን እምነት የማይፈቅደውን ኩራትን፣ ትቢትን፣ ልበ ድፍንነትን ያስከትላል ብለው ስለሚያምኑ ነው። አሚሾች ይህን ሁሉ የሚያደርጉት ቤተ ክርስቲያናቸው የምታዘውን ለመፈጸም እንጂ ቴክኖሎጂን የሰይጣን ሥራ አድርገው በመመልከት አይደለም። እምነታቸው የሚያዘውን የሚያናቅፍ ተግባር መፈጸም አምላካቸው አይወደውም ብለው ስለሚያምኑ ነው። ሁሉንም የሚፈጽሙት አምላካቸውን ለማገልገል ብለው እንደሆነ ያምናሉ።
በዚህም እምነታቸው በአንደኛው ክፍለ ዘመን የ17ኛው ክፍለ ዘመን ያኗኗር ስርዓት እየተከተሉ ነው። ይህ ማለት ያሚሽ ማህበረሰብ አባላት አይዝናኑም አይጫወቱም ማለት አይደለም። ግን ጨዋታቸውና መዝናናታቸው በአካባቢያቸው ባገኙት ይወሰናል። ፍላጎታቸውን በእምነታቸው ላይ ስለቀነበቡት የጨዋታቸውም የመዝናናታቸውም ልክና መሳሪያ በዚያው ይወሰናል። ያንንም መልካም ነው ብለው ወደው ይከተሉታል። ባለባበሳቸውም የተለዩ ናቸው። ወንዶች ቀበቶ ሳይሆን ማንገቻ ያለውን ሱሪ ከላይም ረጅም ኮቶችን ባርኔጣንም ማድረግ ያዘወትራሉ። ሴቶች የሚለብሱት ቀሚስ ብቻ ነው። እንደ 17ኛው ክፍለ ዘመን ሴቶች ሰርተቴ ቀሚሳቸውን እስከ ቅልጥማቸው ለቀው ሰውነታቸው ላይ ሳይጣበቅ ይለብሱታል። የልብሳቸው ቀለማት በአብዛኛው ከባድ የሚባሉት ጥቁር፣ ጥቁር ሰማያዊና ቡናማ ቀለም ናቸው። በቤተ ክርስቲያን አገልግሎት ጊዜ በቀሚሱ ላይ መደረቢያ ሲኖረው ራሳቸውም ላይ ቆብ ይደፋሉ። የደረሱ ወንዶች ሆኑ እንደሆነም ባርኔጣ ያደርጋሉ። ወንዶች ባርኔጣ ማድረግ ያሚሾች መለያ አድርገውታል። ከትንሽነት ጀምሮ እስከ ሽማግሌዎቹ ድረስ ባርኔጣ ደፍተው መታየት ያዘወትራሉ። ወንዶች እስኪያገቡ ድረስ ጺማቸውን መላጨት ይችላሉ። ጋብቻ ከፈጸሙ በኋላ ግን ጺማቸው አይላጭም። ሴቶች ጸጉራቸውን ፈጽሞ መላጨት አይገባቸውም። በተለያዩ ምክንያቶች ጸጉራቸው ተላጭቶ ከሆነ እስኪያድግላቸው ድረስ በቤታቸው ይሰነብታሉ። ፍቺ ፈጽሞ የተከለከለ ነው። ለመፋታት የሚያበቁ ጉድለቶች እንዳይፈጸሙ ተጋቢዎች ብቻ ሳይሆኑ ማህበረሰቡ ጭምር ይጠነቀቃል። ቅሬታ ሲኖር ማስታረቅ፣ የቅሬታውን መነሻ በማሻሻል ጋብቻ እንዲጸና ያደርጋሉ። ጨዋታዎች፣ የተለያዩ ስፖርቶች ጊዜ ለማሳለፍ ከሆነ መጫወት ይችላሉ። ነገር ግን በውድድር መንፈስ ማድረግ አይፈቀድም። ውድድር እብሪትና ራስን ከፍ ማድረግ ያስከትላል ተብሎ ስለሚታሰብ ማንኛውም የውድድር ስሜት ያለው ጨዋታ አይበረታታም። በአሚሾች የወሊድ መቆጣጠሪያ አይጠቀሙም። አሁን ለሚታየው የማህበረሰቡ አባላት ቁጥር ፈጣን እድገትም አንዱ ምክንያት መውለድን ያለ ገደብ ማድረጋቸው እንደሆነ ታምኖበታል። የአሚሽ ማህበረሰብ ታዳጊዎችን ከሌላው ለይቶ ቢያሳድግም ከጋብቻ በኋላ ጥብቅ የሆነ ስርዓት ቢከተልም ግን ለወጣቶቹ የደፊት ህይወታቸውን የመምረጥ እድል ይሰጣቸዋል። ወጣቶች ከ18 እስከ 20 ዓመታቸው ድረስ ወደ ፈለጉበት ቦታ ሄደው የውጭውን ዓለም እንዲያዩ ይፈቀድላቸዋል። በማህበረሰቡ የተከለከሉትን ገደቦች ሁሉ አልፈው ራሳቸውን ሊያዝናኑ ይችላሉ። መኪና ሊነዱ፣ ሲጋራ ሊያጨሱ ሁሉ ይችላሉ። ያን ሁሉ ከውጭው ህይወት አይተው ወደ ማህበረሰባቸው ለመመለስ ወይም ላለመመለስ የራሳቸው ውሳኔ ነው። ከተመለሱ ግን ኑዛዜ ፈጽመው ይጠመቃሉ። በአሚሽ እምነትና ያናኗር ስርዓትም ይጠመዳሉ። ህይወት እንደዚያው ትቀጥላለች። የውጭውን ዓለም እንዲያውት ከሚለቀቁት ከሰባ እስከ ሰማንያ በመቶ የሚሆኑት ተመልሰው ወደ ማኅበረሰቡ ይቀላቀላሉ እንጂ ይህን የመሰለ ዓለምና ደስታ እያለ ለምን በልማድና በእምነት ተቀይደን እንኖራለን ብለው እንደ ወጡ አይቀሩም። የቆዩትን ያህል ቆይተው ከመኪና ወርደው በጋሪ ለመሄድ ከፋብሪካ ይልቅ ወደ እርሻ ሥራ ለመሰማራት፣ ከጭፈራ ቤት ይልቅ ወደ ቤተ ክርስቲያን አገልግሎት ለመቀጠል ወደ ተወለዱበት ማኅበረሰባቸው ይመለሳሉ። አሚሾች ማንኛውንም የጸብ፣ የክርክር፣ የአመፅን ተግባር አይደግፉም። ስለዚህ በማንኛውም ወታደራዊ እንቅስቃሴ አይካፈሉ። የአሜሪካ መንግሥትም ይህንኑ ልማዳቸውን አክብሮ በየትኞቹም ጦርነቶች እንዲሳተፉ አላስገደዳቸውም። በወታደርነት ብቻ ሳይሆን በፖለቲካም፣ በሕግ አስከባሪነትም፣ በዳኝነትም አይሳተፉም። እነሱም ከመንግሥት ማንኛውንም ድጋፍ አይፈልጉም። የማኅበራዊ ደህንነት ክፍያ አይቀበሉም፣ ካሳም አይፈልጉም። እነርሱ ግን ለመንግሥት ግብር ያስገባሉ። የገቢ፣ የሽያጭ፣ የንብረት፣ የትምህርትና ሌሎችንም ዜጎች የሚከፍሉትን ግብር ሁሉ ያስገባሉ። የጤናም ሆነ የሕይወት መድን የላቸውም። በእነርሱ እምነት ማኅበረሰቡ አንደኛው ለሌላው በገንዘብም ይሁን በጉልበት እርዳታ ማድረግ የሃይማኖት ግዴታው ነው። አንደኛው ሌላው ማገዝ የማኅበረሰቡን ግንኙነት ያጠብቀዋል ብለው ያምናሉ። በለዘብተኞቹም ሆነ በአጥባቂዎቹ ዘንድ የማይታለፈውና ቀይ መስመር ተብሎ የሚታመነው
تنباهو ماج اسنا الكول متاقمنا النزي درگيتوش بتبك يتاكلكلو ناچو الكول نا تنباهو متاقم اسكام اگلل يميادر سكتاتي اسكتلال عميشوش هگاچو هلو تبكنو يمها برسوون سرعات عقوارلو يتاقنية قطعات يتاقلبتال كمها برسو يقللال بكرمياك بيتا كريستيان عقلقلوت يتاقدال كزيه باسندهون ما نم ما ينقاقروم كما نمگار تسات فاينو روم يماس قللو قطعات ابيتو يعلوتن بيتا سووشون جمر عباتو ناناتون قوابي هونو يملكتا حجوال يخ لامي شابال عاس جنناكي قطعاتنا ويلال يمها برسو عبالي هونو تناتا قرابي قطعاتون يمياس قطلوت مقباروش لابتوب متاكم ولتنگا درجات مرتبية مقبات يال تفكر لبس ملبس ويم كقاب اتشالاي ليلا من منيت ويم فوتوغراف من نسات ليهوني شلال تفاتناو تبلو بتعمن بطررقيت تالا اللاق اوچو يوسنو تنقطات مقابل قدتانو عميشو چاملاكات چوني مياكبروتنا تزازوني مفزموت ليلوچن بماكبر اندهونا يامنالو سلازي ليلوچن لما تأييك قزيات چوني ساتالو زمدو چاچون، قروبيتو چاچون، يبيتا كريستيان قادنگو چاچون عندان دقزيم يامي شابالي الهونو تنجمر ستوتاوچن بمستت سلرشالم داچو بماكافل يت أيقوات چوال هن نمل ماركال جنة تاچو جمبرو اندي تواوكو تيدرقال بتلاقي يانو أنوار سرعاتات شو يتماركو يأميش مهابرة سبني يميقو بنيو تريستوش كاكاينو دكاني يج أمرا مهونو يسمال بان دامت بيچا اسكا سوست ميليني يميدرسو قبنيوش يقو بنيو أجوال أميشو چين خلو يميادرگوت بيتا كريستيانات شو يمتازو لما فتسامنجي تكنولوجين يسايت أنسرادرگو بممملكة تايدلم منتات شو يميازوون يميانا كفتاقبار مفتسام عملاكات شو عيو الدوم بلو سلم يامونو لونم يمي فتسموت عملاكاتشو لما غلقل بلو اندهونا يامنالو بزيم منتاتشو باقان دنگاو كفل زمن ياسرا سبت تنگاون كفل زمن يانو انوار سراحت يتكتلونا بمرياتشو باقوب آمان سيامي يمي تاروت ياميش مابر سب عبالات كتكي تامتات بوغالام بستو النابر كتو اندمي قنو يامنالو ينم دقمو يفلوكو تال يا أميش مهابرة سب مالت عند زيائنة مهابرة سبنو أبراجون سلكو إياجو نامسك نادن.